أسرع الرئيس ما تعند زينة متكبين بيلك شتير بسالة مولادة كوكوكاندي عندي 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 ملشي الدول عندي عندي ملشي الدول ملشي الدول عندي ثادر خايب بارم عندي وين ليد بس وديت انا متي ديت كريستا بيتا كريستيانا انا سون كريستيانا لتاسنساو نو لقلد غزي يلني بناتني اندزي هنا ما تشاليد لمن سيبال بناتني تزغو دو سيلا ما انت ما يتالفلغم منا غبا ياو يا تشات يا غباچ متاچل منا نو اني انجالت سلات يزون ياغنيوت هاي غوادني مقوام يا مسلوت يون اندي كمان كارنا درشو ما ماله تعلق بيني ይህን ብርጭቆ ማን ይሆን የጠጣበት? ካንተም ብሶት በሳጫለህ? ማለት? ስማ ትላንትና ቀኑ መቼና ምን እንደነበር ታስታውሳለህ? ትላንትና ላስታውስ? የሰርጋችን ቀን ነበረች። ትመጣለህ ብዬ ተዘጋጅቼ እየጠበኩ ነበር። ያውም በደስታ። ፈገግታዬ ከፊቴ አልጠፋ እያለኝ ሻማ ለኩሽ يرات قميص لابشي استبق انا بتطبقك بتطبقك اتمت Thank you.
ምናልባት እንኳን ብዬ ስልክ ላይ ብደውል ማታነሳ። እንደማትመጣ ሲገባኝ የነበረው ፈገግታዬ ሁሉ ጠፋብኝ። ደስታዬ ሁሉ ወደ ሀዘን ተቀየረብኝ። በቃ አትመጣም። እሺ መኝታ ቤት ያገኘሁት ትሸሚዝ ቢኒ ምን ነሃል? ይህን ሰሞን ሁኔታ ግራ በጣም እያጋባኝ ነው። ቢያንስ እንኳን እንቅልፍ ቢወስደኝ ብዬ መኝታ ቤት ገባ፣ ግን እንቅልፍም ቢያለኝ በንዴት ልብስን መበታተን ፈለግኩ። ጠረንህን ከሸሚዝ ላይ ሳሸት የባሰ ናፈቀኝ። እንቅልፍ ትቶኝ ናፍቆት በረታ። ያ እኮ ያንተ ሸሚዝ ነው ውዴ። በጣም ይቅርታ፣ ሰሞኑን ስራው ቢዚ አርጎኝ ነው እንጂ ክፉ ሆኜ እኮ አይደለም። በጣም ይቅርታ የኔ መቤት። አንተ ምን ያክል በስራ ብትጠመድ ነው የምትለብሰው ልብስ እንኳን የረሳው? ለነገሩ ቶ እንኳን ልብስን የሰርግንም ቀን ረስተው የለ። ይቅርታ አረግሽልኝም? ሁሌ እያጠፋ አንተ ይቅርታ ምንድን ነው? ይቅርታ አላረግሽልኝም። ረሳችን እኮ። የምን አስታውሱኝ ማለት ነው? በረው እንደሱ ምታይ ለጠብስ ፈልጌና በነገር አይሆን እንጂ ችግር የለው። አይ በዘይት አይሻልም? ያንቺ ምላስ ነበር ኤርታሌ ወስዶ መጥበስ ምላሳ። አትጣሉ ተስማሙ እንጂ። አቦ መጀመሪያ አንተ ከራስ ጋር ተስማማ አቦ።